ሰላም የአስቹግራፊክስ ቤተሰቦች እንደምን አላችሁ እንደምን ሰነበታችሁ። በዛሬው የአፍተር ኢፌክት ቱቶሪያላችን የሚሆነው ደግሞ how to create fire የሚል ይሆናል ማለት ነው። እሳት እንዴት መስራት እንችላለን from the scratch ከመጀመሪያው ጀምሮ የእሳትን ኢፌክት እንዴት መስራት እንደምንችል እናያለን ማለት ነው። በዚህ ቱቶሪያል ውስጥ የምናያቸው በዋናነት ፍራክቹዋል ኖይዝ፣ ዲስፕሌስመንት፣ ማፕ ፓርቲክል፣ ትሪቡላንስ ኢፌክቶችን እነዚህን በማቀናጀት እሳት ክሬት አድርገን መጠቀም እንችላለን ማለት ነው። የዛሬው ቱቶሪያላችን ደግሞ በዚህ መልኩ እንጀምራለን ማለት ነው። ከወዲሁ ላይክ፣ ሼር፣ ሰብስክራይብ በማድረግ እንድትከታተሉኝ ጋብዛችኋለሁ። እንግዲህ የምናደርገው እንደተለመደው አዲስ ፕሮጀክት እንከፍትና እዚህ ፕሮጀክት ላይ አዲስ 1920 በ1080 ሆነ 30 ሰከንድ ወይም ደግሞ 20 ሰከንድ የተወሰነ እንሰጠውና በዚህ መልኩ እንገባለን ማለት ነው። ዜን ምንድነው የምናደርገው? የመጀመሪያው ሶሊድ ክሬት እናደርጋለን። እዚህ ሶሊድ ላይ ነጣ ያለ ግን ትንሽ ብዙም ያልነጣ ማለት ነው። እቺ እናደርጋትና እንሄዳለን ማለት ነው። እዚህ ጋር ፋየር እንበላት ፋየር ኢፌክት ክሬት እናደርግባና ታውቂያናት። እንግዲህ እዚህ ጋር ምንድነው የምናደርገው? ሬክታንግል ቱል እናመጣና በዚህ መልኩ ማስክ እናደርጋለን ማለት ነው። ዜን ምንድነው የምናደርገው? እዚህ ጋር ፔን ቱል ጋር እንሄድና ሴሌክት አድርገን አንዷን በዚህ መልኩ ድሌት እናደርጋትና አንደኛውን ወደ ሴንተር እናመጣታለን ማለት ነው። ዜን አሁን በፔን ቱል እንመጣና እዚህ ሁለት ቦታ ላይ ክሬት እናደርጋለን። ይሄንን ዳብል ክሊክ አድርገን አሁን ደግሞ ከርቭ ቨርቴክስ ቱሏን እንጠቀማለን ማለት ነው። እዚህ ጋር እንመጣና በዚህ መልኩ ቨርቴክሷን እናስተካክላታለን ማለት ነው። እንግዲህ በተመቸ መልኩ በዚህ ትንሽ አድጀስት እናደርጋለን። እሺ በዚህ መልኩ አድጀስት አድርገን በተመቸ መልኩ ካስተካከልን በኋላ ወደ ቀጣዩ ስቴፕ የምንሄደው ምንድነው የምናደርገው? እዚሁ ላይ ሆነን ኢፌክት ብለር ኤንድ ሻርፐር ላይ እንገባና ፋስት ቦክስ ብለር የሚላለን። ይሄ ፋስት ቦክስ ብለር ላይ around 26 or 25 አካባቢ ብለሪንግ እንሰጠዋለን። ቀጥለን ማስክ እናደርገዋለን። ይሄንን ኦብጀክት በዚህ መልኩ ማስክ እናደርገውና around this አካባቢ ማለት ነው ፊዘር እንሰጠዋለን። የዚህን ኦኬ እዚህ ላይ 14 እንሰጠው እዚህ ይሆናል ማለት ነው። ይህችን ማስክቱን እንከፍታትና ኢፌክቷ ላይ የማስክቱን ኢፌክት እንከፍትና እቺን ፕላሳን ክሊክ እናደርጋትና ማስክቱን ሴሌክት እናደርግለታለን። በዚህ መልኩ ይገባል ማለት ነው የዚህኛው ኢፌክት። አሁን የምናደርገው ይሄ ፋየር በዚህ መልኩ አኒሜት እንዲያደርግ ነው የሰራ ነው። ቀጥለን ደግሞ አንድ ሶሊድ ክሬት እናደርጋለን በተመሳሳይ። ይሄ ደግሞ ፍራክቹዋል ኖይዝ ይሆናል ማለት ነው። ፍራክቹዋል ኖይዝ እንለውና በዚህ መልኩ ፍራክቹዋል ብለን ኖይዝ እናመጣለን ማለት ነው። ይህን ፍራክቹዋል ኖይዝ ኮንትራስቱን 200 እዚህ አካባቢ ኮንትራስትን እንስጠው። አሁን ማኑዋሊ እነዚህን መነካካት ይጠበቅብናል ማለት ነው። እቺ ኢንፎርሜቲቭ ኢንትራን ኦፍ እናረጋታለን። እቺን ኦፍ ካደረግን በኋላ አራውንድ 400 ይሄን ደግሞ 580 አካባቢ በግምት እንደዚህ ይሆን ማለት ነው። እዚሁ ትራንስፎርም ውስጥ ኦፍሴት ትሪቡላንሷን አልት ይዘን ክሊክ እናደርጋትና እዚህ ጋር ኮድ ትመጣልናለች። ይህችን ኮድ እንጽፋለን ማለት ነው። ከርሊ ብሬሲንግ ከፍትና ይሄ ነገር እንዲታየን ትንሽ ከፍ አድርገዋለሁ። ይህችን ኮድ 0 ኮማ ጽፍላችኋለሁ። ታይም ዜን ከርሊ ብሬሱን ዘጋዋለሁ። ዜን ታይምስ ማይነስ 1600 በዚህ መልኩ አኒሜት እንዲያደርግ እናደርጋለን ማለት ነው። ኔጌቲቭ ያደረኩበት ምክንያት ወደ ኦፖዚት ዳይሬክሽን ቱ ዘ አበብ ወይም ደግሞ ወደ ላይ እንዲንቀሳቀስ ስለፈለኩ ነው ማለት ነው። ትርቡላንስ ኢፌክት እንጀምራለን። እዚህ ትርቡላንስ ኢፌክት ላይ እሺ around 50 or something then this ከፍ እናድርገውና ትንሽ this one is good። እንግዲህ ማኑዋል ነው እየሰራን ያለ ነው።
ማኑዋሊ እንደዚህ እንዲንቀሳቀስ ያደረግን ማለት ነው። እሺ የዚህን ኦፍሴት ትሪቡላንሱን አልት ይዘን ክሊክ እናደርገውና ከታች የዚህ ትሪቡላንስ ኦፍ ይችን ኢፌክት አምተን ከላይኛው እንከሰራ ነው ጋር ከዚህኛው ትሪቡላንስ ጋር ኢንተርኮኔክት እናደርገዋለን ማለት ነው። ዚስ ድራግ አድርገን ሊንክ እናደርገዋለን እዚህኛው ላይ አምተን እንለቀዋለን ማለት ነው። የዚህ ኢፌክት ዞልን ይንቀሳቀሳል ማለት ነው። በዚህ መልኩ አለቀ። አሁን ምንድነው የምናደርገው? ይሄኛውን ኢፌክቱን እንዘጋውና እዚህ ላይ አንድ ሶሊድ እንጨምር። አንድ ሶሊድ ትንሽ ከቅድሙ ደግሞ ጠቆር የሚል ከለር እናደርገውና በዚህ መልኩ ከፍታለን። እዚህ ሶሊድ ላይ ማስክ እናደርጋለን። በሬክታንግል መተን ከታች ወደ ላይ ማለት ነው። አራውንድ ዚስ በዚህ መልኩ እናደርጋለን። ዜን ፊዘሩን ኤፍ ነክተን ከኪቦርዳችን ላይ ትንሽ በዚህ መልኩ እናደርጋለን ማለት ነው። አሁን ምንድነው የቀረ? እነዚህ ሁለቱን ፕሪኮምፕ እናደርጋለን። ኮንትሮል shift C። እሺ አሁን እዚህ ጋር እንመለስና ዲስፕሌስመንት እንጠቀማለን ማለት ነው። ዲስፕሌስ ማፕ እዚህ ጋር እናስቀምጣታለን። ዲስፕሌስመንት ማፓን ዜን ማፕ ላየሩን ወደ ፕሪኮምፕ ላይ እናደርጋለን ማለት ነው። የሚለውን አደረግን። ዜን እዚህ ጋር መተን ኢፌክቱ ላይ እንሆንና እችን አደረግናት ማለት ነው። ከዚህ በኋላ ምንድነው የምናደርገው? ትንሽ የተወሰነ ዲስፕሌስ እንዲያደርግልን ነው። አሁን ኢፌክቱ እንዲታይን እችኛውን ኦፍ እናረጋታለን። ኢፌክቱ ላይ እንመለሳለን። ዜን ምንድነው የምናደርገው? ዲስፕሌሱን ኦኬ የተወሰነ ፖይንት ዲስፕሌስመንቱን ከፍ እናደርገው የእሳት ኢፌክት እንዲመስል ማለት ነው። አራውንድ 161 አካባቢ በዚህ መልኩ ይሄዳል ማለት ነው። በኋላ ላይ ከስተማይዝ የምናደርግ ይሆናል። 40 አካባቢ ላድርገው እስቲ። ያ የእሳት ኢፌክት በጣም እየሰጠኝ ነው። አሪፍ። ዜን ቨርቲካሉን የተወሰነ ከፍ ላድርገው። ቨርቲካል ዲስፕሌስመንቱን አራውንድ 63 that's ያ አሁን ጥሩ ኢፌክት እየሰጠኝ ነው። ጥሩ ኢፌክት እየሰጠኝ ነው። የተወሰነ እንግዲህ ማስክ ጉዳይ ነው ያለብኝ። ያ ማስኩን በስራት የሚሰራ ደግሞ በደንብ ያምራል ማለት ነው። በጣም ደስ ይላል። ያ ማስኩን ከስተማይዝ ማድረግ ይጠበቅብናል እንደዚህ። ዜን አሁን ምንድነው የምናደርገው? እዚህ ፍራክቹዋል ኖይዝ ውስጥ እንገባና ኢቮሉሽኑን የፍራክቹዋል ኖይዝ የዚህን ኢቮሉሽን ሚስ ሲሆን አልት ፕላስ ክሊክ እናደርገውና ምን እናደርጋታለን? እዚህኛው ጋር ይሄን አጥፍተን ታይምስ ሉፕ እንዲያደርግልና ይሄ ታይምስ 50 አበዛውት ማለት ነው እንግዲህ፣ ወይም ደግሞ በ60 አካባቢ ማውዛት ነው እንደዚህ። ያ አበዛውት። እሺ ወደ ፋይናሉ መለስና አያለው ኢፌክትን ልዩነቱን። ያ በጣም ደስ ይላል። አሁንም ዋናው ፋየሯ ላይ ማስኳን የማስተካከል ስራ መስራት ጥሩ ነው። ኢትስ ሶ ናይስ። በጣም ደስ የሚል ማለት ነው። ከዚህ በኋላ ከለሩን ማምጣት ይሆናል ማለት ነው። እዚህ ጋር ኒው ብለን አድጀስትመንት እናስቀምጣለን። እዚህ አድጀስትመንት ላይ ከርቭ አምጥተን በከርቭ ማስተካከል ማለት ነው። ከርቭ እንጽፍና ሾርት ከታችን ላይ እሺ፣ እዚህ ከለር ላይ ከፍ ዝቅ እናደርጋለን። እንግዲህ እያየን እንዲታየን ማለት ነው። ከሬድ እንጀምር። እንግዲህ ይሄኛውን ማኑዋሊ ምን ማድረግ ይጠበቅብናል? አድጀስት አድርገን ፈልገን ማለት ይጠበቅብናል። ያ በዚህ መልኩ ከርቭ ያስቀመጥን ፐርፌክት አይደለንም። አሁን ትንሽ የሚቀርብ ነገር መጥቷል። but we are not perfect። ኦኬ አሁን ግሎውን ጨምር።
ግሎን ጨምርና ኢፌክት ላይ ግሎን ጨምርበት። ኦኬ ፐርፌክት ከለሩን እስከምናገኝ ድረስ ትራይ ኤንድ ሪያል እንሞክራለን ማለት ነው። እስኪ ግሎን አራውንድ 76 ስልስታው ትንሽ ከፍ ዜን ዩስ 1.1 አካባቢ ልስታ ትንሽ ከለር እዚህ ጋር መጥቼ ወደ ቢጫ የሚያደላ ከለር ልስጠኛ። እዚህ አካባቢ ደግሞ ወደ ቀይ የሚያደላ ከለር ሰጣለሁ። ኦኬ በዚህ መልኩ ሰጣሁት ማለት ነው። ኦኬ ሌላኛው ግሎ ድጋሚ እናስገባለትና የዚህን ግሎ ደግሞ ትንሽ ከዛኛው በተጻራሪ መልኩ እስኪ አራውንድ 89 ይሄኛውን ደግሞ ትንሽ ቁጥሩን ራዲየሱን ማውጣት ይጠበቅብናል ማለት ነው። ከጀርባ ያለውን ለማምጣት ነው። 489 ፐርፌክት መጥቶልኛል። ከጀርባ ያለውን ለማግኘት ነው። አራውንድ ዚስ that's enough። በዚህ መልኩ አልቆልኛል። ኦኬ አሁን ምንድነው የምናደርገው? ከዚህ በኋላ አዲስ ፕሪኮምፖዚሽን ከፍተና እዚህ ደግሞ ፓርቲክል ክሬት እናደርጋለን። እሳት ሲነድ ከላይ ጠብ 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 የሚለው ፓርቲክል ለመስራት ማለት ነው። እዚህ ላይ አዲስ ሶሊድ ክሬት እናደርጋለን። እዚህ ሶሊድ ላይ ፓርቲክል ወርልድ ይችን እናመጣ እናስገባለን ማለት ነው እንደምታዩት። ስለዚህ የዚህን ፖይንት 0.1 አራውንድ አካባቢ እንሰጣታለን ፓርቲክል ብዛቱን ማለት ነው። ሎንጊቲቪቲውን ደግሞ 4.5 ሰከንድ አካባቢ እንሰጠዋለን ማለት ነው። እነዚህ ፕሮዲውሰር እየከፋፈትን መስራት ነው የሚጠበቅብን ማለት ነው። የፕሮዲውሰሩ ዋይ ቫልዩ የተወሰነ 0.22 አካባቢ እንሰጠዋለን። ላይታያችሁ ይችላል እዚህ ጋር ፓርቲክሉ እየቀነስ ነው ስለርን ማለት ነው። ራዲየሱ ኤክስ ራዲየስ አራውንድ 0.265 ይሄኛው ደግሞ 0.85 ትንሽ ከፍ ነው ያደረግነው፣ ብዙ አልጨመርነው። እንደምታዩት አሁን ከፍ አለ ዋይ ቫልዩ ስለጨመር ነው ማለት ነው። ዜድ ቫልዩ ደግሞ 0.5 እንደዚህ ከፍ አደረግ ነው ማለት ነው። እንደምታዩት በዚህ መልኩ ፓርቲክሉ አኒሜት ማድረግ ጀመረ። አሁን ወደ ፊዚክሱ ደግሞ እንገባለን። ፊዚክሱን ቬሎሲቲውን አንድ በነበረበት ይሁን ቬሎሲቲ ሬዚስታንስ 0 ግራቪቲ ኔጌቲቭ ወደ ኔጌቲቭ ባይ ዳይሬክሽን አሁን እንደምታዩት አኒሜት የሚያደርግ ወደ መሬት ነው የሚወድቀው። ሶ ኔጌቲቭ 0.5 ባለበት እናደርጋለን። ኔጌቲቭ 0.05 አሁን ወደ ላይ አኒሜት ማድረግ ጀምራል እንደምታዩት ማለት ነው። ሳይዙን በጣም እያነሰ መጣ። ሬዚስታንሱ በነበረበት 0 ይሆናል። ኤክስትራ ላይ እንገባና ትንሽ ይችኛውን ደግሞ 0.77 እንጨምርባትና ይችን ያለን ማለት ነው። እንደምታዩት ወደ ላይ አኒሜት ያደርጋል። ዜን አሁን ወደ ፓርቲክል እንገባለን። የፊዚክስ ኦፍ እናደርግና ፓርቲክል ላይ እንግባ። ፓርቲክል ላይ እንደምታዩት ላይን ነው። ፐርሰንቱን ወደ 85 አካባቢ እናድርገው። 85 86 እንደዛ አካባቢ እናድርገው። ኦኬ ዜን የነበረ ቀለም በነበረበት ይሁን ቢጫና እንትኑ በነበረበት ይሁንልን። ሼድድ ፐርሰንቱን አራውንድ 70 or 65 እናድርገው ጥሩ ነው ያደርጋል ማለት ነው። አሁን ታይሚንጉ ትንሽ ዲሌይ እናድርገውን እንዳይፈጥነብን 8.5 እናድርገው ታይሚንጉን ማለት ነው። ቀስ ብሎ አኒሜት እያደረገ ይሄዳል ማለት ነው። እነዚህ ድሮፕ ድሮፕ የሚያደርጉትን ዜን አሁን ወደ ፋይናላችን እንመጣና ፋይናል ላይ እንመጣና ይችን ፕሮጀክት ላይ ተመልሰን ፓርቲክሏን እናመጣታለን ማለት ነው። ከስር አድ እናደርጋታለን። እንደምታዩት የፋየር ፓርቲክልስ ይመስላል ማለት ነው። ተጠቅጠቅ የሚሉት እንግዲህ ዜን አሁን ምንድነው የምናደርገው? ይሄ ፋየር ፓርቲክል ከመጀመሪያው ጀምሮ ስለማይል በዚህ በኢሊፕስ እንመጣና የምንፈልጋትን ኤሪያ ብቻ ማስክ እናደርጋለን ማለት ነው። ዜን እንመለስና እንደገና ፔንቱላችን ተመልሰን ማስኩ ላይ ሆነን ይሄን ከፍ እናደርጋለን ትንሽ። እሺ
ዜን ፊዘሩን የዚህን ፊዘር ትንሽ እንጨምርለት። እሺ ትንሽ ኳርተር እናድርገውና እንዲታየን በዚህ መልኩ አኒሜት እያደረገ እንዲጠፋ አደረግነው ማለት ነው። የዚህን ማስክ ትንሽ አሁንም ኮንም አነስ እናድርገው። ፊዘሩን ደግሞ ትንሽ እንጨምርበት። እሺ ዜን ትንሽ ከፍ ሲልታፕ ቴንክ ዩ። በዚህ መልኩ ፓርቲክል ተሰርቷል። ትንሽ ጠገና ድረስ ብዙ አይርቅም። በዚህ መልኩ ፓርቲክሉ ተሰራ ማለት ነው። ኦልሞስት ሰርተን ጨርሰናል። ከዚህ በኋላ የሚቀረን ምንድነው? ኦብጀክት አስገብተን መጠቀም ነው። ፎር ኤግዛምፕል እዚህ ጋር እንደምታዩት እኔ የፈለኩት ኦብጀክት አለኝ። ከስራ አመጣልና አስገባዋለሁ ማለት ነው። ትንሽ ስኬል አድርገውና ዜን ስኬል አደርገዋለሁ። የእሳት ኢፌክት ወይም ደግሞ እንጨት የሆነበት ማለት ነው። ትንሽ ኳርተር ላድርገው ነው። ያ የኛው እዚህ አድጀስትመንቱ ድረስ ኮንትሮል shift C አድርገን ሜን ፋየር እንለውና ሜን ፋየር ብለን ይችኛውን ኦብጀክት ከስር ማስገባታለን ማለት ነው። ይችኛውን ትንሽ ስኬል እናደርጋታለን ፋየሯን ዜን ወደ ላይ ከፍ ያ ዜን አሁን ከታች እንጨቱ ይታየኛል ማለት ነው እንደምታዩት። አሁን እችኛዋን ደግሞ ማስክ ማድረግ ይጠበቅብኛል። ፋየሯን ዜን የዚህን ማስክ ኤምቢ ከኪቦርድ ላይ ነቃ ኢንቨርትድ እለዋለሁ። ዜን ፊዘሩን ኤፍ ነቃና ከኪቦርድ ላይ አደርገዋለሁ። ዜን ማስክን በደንብ አሁን አስተካክላለሁ ማለት ነው። ሻርፕ እንዲሆንልኝ ነው ይሄን እንደዚህ ያደረኩት። በዚህ መልኩ እሳት ክሬት ማድረግ ይቻላል ማለት ነው። በዛሬው ቱቶር ረዘም እንዳደረኩባችሁ አምናለሁ። ነገር ግን እንግዲህ በቴክስት ተከታትላችሁ እስከዚህ ሰዓት ድረስ የዚህን ቱቶር ስላያችሁ በጣም አመሰግናለሁ። ለደመራ በዓል እንደዚህ አይነት ነገር እንዴት መስራት እንዳለባችሁ በትንሹም ቢሆን የእሳት ኢፌክት እንዴት ክሬት መደረግ እንዳለበት ፍራክቹዋል ኖይዝ በመጠቀም ዲስፕሌስመንት ማፕን በመጠቀም ትሪቡለንስ ኢፌክቶችን እነዚህ አፍተር ኢፌክት ኢፌክቶችን በመጠቀም እና ሌላም ፓርቲክሎችን እነዚህ በመጨመር ሪል የሚመስል ፋየር ወይም ደግሞ እሳት እንዴት መስራት እንዳለብን ለማየት ሞክረናል ማለት ነው። ይህን ቱቶሪያል እንደወደዳችሁት ተስፋ አደርጋለሁ። እኔም ደግሞ በማበረታታት አይዞህ በርታ በማለት እንደምታበረታቱ ተስፋ በማድረግ እሰናበታችኋለሁ ማለት ነው። ላይክ፣ ሼር፣ ሰብስክራይብ አድርጉልኝ። ባይ